عندك بالتمارين هات قوي اني سله سوسه سله سله بشتام مايك بتعلم يا امك ادلك اه بتعلم يا موتال اه فوتو زي هيدي اسرائيل هيدي بلاي فلقي او فوتو سيفن اون سله سله ما صلي متنا اه ما تشي اني مراس لك ادلو اون لتفوز كونو انت فوتو نا متازي اني جنس انت جتا يا سايني نو زاري فوزي يهون هاو يو اسوا تمرت على قرصشن وغانا اسران ده اكفل تمارين هات تعلم نو متفاو ولكن سودو لمن متفاو زمبلا كزي بفيت بيبود بودا منفس نبر تصليو لات توهوسا الوط ابنيم انت غنا اني اتفالو اندو متفالو بلا ادسابا زمبلا هدا اكستوغا سدرسا اندمن ادرغن امطانات بتان اون بتان سو متاسغنا بتان تاسغنا كزاده جمرو تاسغنا اني اصلي يالو بكيتا بيسوس بغيتا سمو صغانشنا صغانش ياو اتاسغر نغيتا كونستي بسيرو سو هاليلويا اسو ما طفام انتم تفوسحال سلام يملس بشتا ينسى كيفو انت اغنيم امين ليلى من يهون لك ايوا لانتم لبالبيتم للجيم لبيت سيف جمر نصو وهانو قال وتوال امين ليلى من تفلقاله مين بقى بقى انا كاتب هاوس اسواق كترفتشلي لي بالبيتم سلام كاغنيوچ سلام يلاتم بالبيتكو انت كزي ساعتيت ابوبچ ادلچن ابوبچ ما ناسموا نغيتا كورس سلام ودان ابوبچيغا ابوبچي سيا سيا اچي دومني ولا اوتنغا اوغا ubalay kaga paguyane bolla otena hachin domine bolla otena hachin domine bolla otena ga hachin domine bolla otena hachin domidi sawi ne bolla otena ga hachin domidi sawi kane bolla otena wu ma bene melefale fa dar sobino chigir dar sobino min lihun yalkuno simata kabete wotche skazi dras yezalku zaberen tagenyanyal እግዚአብሔር በእስራኤል በኩል እኔን ታገኘኛል እግዚአብሔር ተፈውሰኝ ይያልኩ ነው መጣ ለጌታ ጸልጸው እስቲ ላሾ ግዮ ቢታረ ላሾ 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 ልጅ እዛው ነው ልጅ እዛው ነው የኔ ልጅ ላሹ ገብታን ባንኬ ዲዬ ስራ ካያዘ ገና አራተኛ ወሩን ደሞዝ እየበላ ነው ከዩኒቨርሲቲ ተመርቆ ወዳኑ እንደመጣ እኔ ስጸልይ የት ነው አለሰው አሁን እሱ አ ላሹ ነው ላሹ እዛ ነው መሰለው አው እዛ ነው እስቲ ልጄ ይበል ልጄ በረከት በረከት ማነው ስሙ በረከት ነው ማነው ስሙ ለጌታ ለታጥቀማ ለጌታ ክብር ይሁንለት ዳንተር ኩኩራ ኩራ ወጣሁ ትልቁን ተራራ ሁሉም በጉልበት ይጽዬ ላንተን መዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን መገንከኝ ጌታ ስከርመኝ ባይን ማብስ እለታጅም ጸባለ ጌታ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን ምናሻለኝ ኢየሱስ ክበርልኝ ኢየሱስ ክበርልኝ ኢየሱስ ክበርልኝ ሌላ ምን ምናሻለኝ አረ ያሳለ ጌታ ጭብጨባ ይሁንልህና ሶፊትናይቶስ ጌታችን የምበነው ሁሉን መንደስራ አይቶለው የሚፈርሰው በፍርዱ አይጸጸት ለካንዲ ነበር አይለ አስተዋይ ጥበበኛ እሱነው የሚዳኛ እግዚአብሔር የሚዳኛ ትክክል እውነተኛ እግዚአብሔር ከከ ጨምጨባ ይሁንልህና ያነሳል ሰው ከወደቀበት
አለው ምረት አይጥልም አይረሳም ቸር ለዘላለም ሰው ከወደቀበት ኧረ አለው ምረት ሃሌሉያ ሂድና ንገራቸው ለልጆችም ለባለቤትም እግዚአብሔር መልካም ነው እግዚአብሔር መልካም ነው አባላች ደሞ ይሁን የመጀመሪያ ልጅ ያጠፋ ከዛሬ ጀምሮ ቤታ ባራ ራሱ ልጅ ክፉ አገኛት አሜን ምንም አትፍራ አሜን ጌታ ካንተ ጋር ነው አሜን ከቻልክ ከቤታችን ባለ እሁድ ይዛትና በአካል ይዛትና ቻው ለጌታ እስቲ ደስ ያለው ሰው ክብር ያመጣል እስቲ ጎንበስ በእግሪ ያጂና ጌታን አመስግኝ ጌታ ሆይ ክብር ላንተ አሜን አንተ ትልቅ ነህ አሜን አላጠፋህም አሜን አልቅሰን አላቅም አጣን ግን አንተ አቅም ያለህ አንተ ጠያቂ ነህ አንተ ፈዋሽ ነህ ለጌታ ክብር ይሁን ሃሌሉያ ያለችው እንዲህ ነው ሐዋርያ እስራኤል ዳንሳ በአካል እንደዚህ በሁለቱ እግር ቆሞ ወደ ቸርቹ አንተ ምታቆም ምታበቀ ከሆነ ሰው ሁሉ ይያየ እግሩን ይጂ አመስግን ዘንድ ብራጸልያለች ላንተ ይሁን አምልኮ ላንተ ይሁን ምስጋና ላንተ ይሁን ጨምጨባ ላንተ ይሁን ወለታ ይከፋልና ጌታዬ ይከፋልና ይከፋልና አባቴ ይከፋልና ጌታ በማዳን ደስ ብለኛ ደስ ብለኛ ደስ ብለኛ ቤቴን በሰላም በትክነት ህይወቴን በላት ከበረከቱ ህይወት ሃሌሉያ እስቲ አሜን ና እስቲ ኢየሱስ ደራሳ ና ተጋበይ ሲ ቆይ እንዴ በይ ሲሙኝ በይ ሲሙኝ ሲሙኝ በይ ሲሙኝ ያንቺ ነቢ ያንቺ ነቢ ያንቺ ሐዋርያ የተባለ ሰውዬ የተባለ ሰውዬ ዛሬም በህይወት አለ አረ በህይወት አለ ለጌታ ክብር እስቲ ደስ ያለው ሰው ደስ ብሎሻል በጣም ደስ እንኳን ደስ አለሽ አሜን እግዚአብሔር ሆይ ስሚ ይባረክ እግዚአብሔር ሆይ ስሚ ለዘላለም ይባረክ አንተ ወይ እንዲያርክ አንተ ፍቃዱ አንተ ፍቃዱ የስራን ይስጥ የስራክን ይስጥ እኔ ኮንኩ እኔ ኮንኩ ገና አገባለሁ ወልዳለሁ እኔ ገና አገባለሁ ወልዳለሁ ልጆች ይኖሩኛል ልጆች ይኖሩልኛል እና ይኖሩኛል እና ይኖርልኛል ታሪኬ ይቀየራል ታሪኬ ይቀየራል በቅርብ ጊዜ ውስጥ ከቅርብ ጊዜ በኋላ በቅርብ ቀን በቅርብ ቀን ከትንሽ ጊዜ በኋላ ከትንሽ ጊዜ በኋላ በዚህ ቲቪ ታየኛለህ በዚህ ቲቪ ታየኛለህ ለጌታ ስለ